ሰላም እንዴት ናችሁ ተማሪዎች ሁሉ ሰላም እሺ ዛሬ የምንማረው የ7ኛ ክፍል ትምህርት ነው የሚሆነው 7ኛ ክፍል unit 1 ስለምንድነው የሚያወራው ስለ ቁጥሮች ነው ቁጥሮች እያንዳንዱ ቁጥሮች አመዳደብ አላቸው ብዙ አይነት ቁጥሮች አሉ እነሱንም በአራት እንደሚከፈሉ እዚህ ክፍል 7ኛ ክፍል ላይ በደንብ ያብራራል ስለዚህ ቁጥሮች ስንል ምን አይነት ቁጥሮች አሉ እስቲ የምታስታውሱት ቁጥሮች አለ natural number whole number integer rational number የሚባሉ ማአት ቁጥሮች አሉ ስለዚህ ዩኒት 1 የ7ኛ ክፍል ትምህርት ስለምንድነው የሚያወራው የመጀመሪያው ቁጥሮችን ማወቅ ቁጥሮችን ስናውቅ እንዴት አድርገን መለየት እንዳለብን እስቲ እያንዳንዱን እንየው እንግዲህ 7ኛ ክፍል ላይ ዩኒት 1 ስለምንድነው የሚያወራው ይያለው ስለ ናቹራል ነምበር አንደኛው ናቹራል ነምበር ከዛን ሆል ነምበር ከዛን ኢንቲጀር ዘን ራሽናል ነምበር የሚባሉትን እናያለን ማለት ነው ስለዚህ መጀመሪያ ማየት አለብን ናቹራል ነምበር እሺ ናቹራል ነምበር ሲባል ምን ለማለት ፈልገው ናቹራል ያው ናቹራል ማለት ወርዱ ተፈጥሮ ነው ግን የተፈጥሮ ቁጥር ለማለት ፈልገው ነው ወይስ ምን ለማለት ፈልገው እንግዲህ ናቹራል ነምበር የምንለው it's a number which is starts from 1 ከአንድ የሚጀምሩ ቁጥሮች 1 then 2 3 4 እያሉ የሚሄዱ ቁጥሮች ናቹራል ነምበር ይባላሉ ስለዚህ ናቹራል ነምበር የምንለው ከአንድ የሚጀምሩ ቁጥሮች ወይም በአማርኛው መቁጠሪያ ቁጥሮች የምንለው ማለት ነው ሶስት ነጥቡ ምንድነው የሚያመለክተን ቁጥሮች መጨረሻ የላቸው የቁጥር መጨረሻ የለም በትስከ እትዬ ለሌ ይባላል በአማርኛው እትዬ ለሌ ማለት ኢንፋናይት ነምበር የምንለው ማለት ነው ስለዚህ ናቹራል ነምበር ዘ ነምበር which starts from 1 then 2 3 እያሉ የሚሄዱ ቁጥሮች ናቹራል ነምበር ይባላል እና ናቹራል ነምበርን በመንደነው ምን ላይ ሲምቦላይዝ ሲደረግ አንድ ሂሳብ ተማሪ ናቹራል ነምበር በመንደነው የሚወከለው ሲምቦሉ ምንድነው ብንባል it is capital A capital A capital A ለምንድነው ሲባል ምንድነው ማለት ያለብን it is the symbol of natural number የናቹራል ነምበር መለያ ማለት ስለዚህ ናቹራል ነምበር ምን አይነት ነምበር ነው ማለት ከአንድ የሚጀምሩ 1 2 3 ይሄ ናቹራል ነምበር ይባላል ዘን ማን ይቀራል ሆል ነምበር ሆል ነምበር እንስቲኛው ሆል ነምበርስ ምንድነው ሆል ነምበር የተባለው ሆል ነምበር የምንለው is a number which is starts from 0 ከ0 የሚጀምሩ ቁጥሮች 0 1 2 3 ዘን ዶት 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 ነጥብ ነጥብ እናረጋለን ነጥቡ ምንድነው አለ የቁጥር መጨረሻ ስለሌለው ነጥብ ነጥብ እናረጋለን ማለት ሆል ነምበር ማለት ከዜሮ የሚጀምሩ መቁጥሮች ወይም ደግሞ በአማርኛ ሙሉ ቁጥሮች የምንለው ማለት ነው ሆል ነምበርስ በመንደነው ምን ላይ ሆል ነምበር ናቹራል ነምበርን በናቹራል አለም ምክንያቱም ናቹራል የሚለው በኤን ስለሚጀምር ሲምቦል ምን አደረኩለት ኤን አደረኩ ሆል ነምበርስ ካፒታል ደብሊው ደብሊው ስንል ምን ማለታችን ነው ማለት ነው ሆል ነምበር ይያል whole number ስለዚህ whole number ከስንት ይጀምራል 0 1 2 3 4 5 ይያለ ይሄዳል ስለዚህ 0 1 2 3 ይያሉ የሚሄዱ ቁጥሮች የማን ስብስብ ናቸው ማለት ነው የwhole number ስብስብ ናቸው ማለት whole numberን ጨረሰ የሚቀጥለው ማን ይሆናል integer integer ስንል ትንሽ ለየት ያለች ነች እስቲ ነው integers integer የምንለውስ ምን አይነት ቁጥር ነው ከሁለቱ ቁጥሮች በምን ይለያል? እንየውስ ኢንቲጀር የምንለው የኔጌቲቭ ናቹራል ነምበር እና ሆል ነምበርን የሚያጠቃልል ኢንቲጀር ይባላል። ማና ማናን አልኳችሁ? ኔጌቲቭ ናቹራል ነምበር እና ማለት ሆል ነምበርን የሚያጠቃልል ከሆነ that number is integer integer እንለዋለን። ኢንቲጀር ታዲያ ምን አይነት ነው? ኢንቲጀር ስንል ምን ይያል? ሲምቦሉስ ምንድነው? በምንድን ነው ሲምቦል ምን ላይ ኢንቲጀር በአይ አይ ስለሚጀምር በአይ ላይ ያለ አይደል ኢንቲጀር የሚለየው ካፒታል ዜድ ዜድ ስንል ምን ይያለ ነው የኢንቲጀር ምልክት ወይም ደግሞ ዘ ሲምቦል ኦፍ ኢንቲጀር ብለን ይያለ ማለት ታዲያ ኢንቲጀር ከስንት ነው የሚጀምረው ከስንት ነው የሚጀምረው ኢንቲጀር ከ0 ከ1 ነው ወይስ ከ2 ከ0 ከሆነ ምን አይሆንም ሆል ነምበር ነው ካንድ ከሆነ ማን ነው ናቹራል ነምበር ስለዚህ ኢንቲጀሮች መነሻ የላቸው ነጥብ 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 እነዚህ ሶስቱ ነጥብ ምንድነው መነሻ የለው ስለዚህ
dot dot in la minus 2 minus 1 then 0 1 2 3 dot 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 እንደዚህ አይነት ቁጥር ደግሞ ሲሰጠ ምን አይነት ነምበሮች ነው የምንለው ኢንቲጀር ነምበሮች እንላለን ስለዚህ ኢንቲጀር ነምበር ብዙ ጊዜ ተማርሽ ምን ይሳሳታል ኢንቲጀር ማለት ኔጌቲቭ ቁጥርና ፖዚቲቭ ቁጥርን የሚይዝ ነው ይላል አዎ ኔጌቲቭ አለው ፖዚቲቭ አለው ግን ኔጌቲቭ ስንል ኔጌቲቭ 1 over 2 is ኔጌቲቭ ነምበር ግን ምን መሆን አይችልም ኢንቲጀር መሆን አይችልም ስለዚህ ልብ አድርጉ ኢንቲጀር ነምበር ስንል ኔጌቲቭና ፖዚቲቭ ብቻ ሳይሆን ኔጌቲቭ ናቹራል ነምበር መጠቃለል አለበት ኔጌቲቭ ናቹራል ነምበር ይያለ ስንጠራ ምን ይያለ ነው ናቹራል ፖዚቲቭዎቹ እነዚህ ናቸው ኔጌቲቭ ስንል ግን የነዚህ ተቃራኒ ኔጌቲቭ ናቹራል ነምበር ነው ስለዚህ ይሄ ኔጌቲቭና ፖዚቲቭን የያዘ ብቻ ሳይሆን ማለት ያለብን ኔጌቲቭና ኔጌቲቭ ናቹራል ነምበርና ሆል ነምበርን አጠቃላይ ያዘ ስብስብ ኢንቲጀር ይባላል ስለዚህ ኢንቲጀር ሁለት አይነት አለ ማለት ነው አንደኛው ፖዚቲቭ ኢንቲጀር ሁለተኛው ደግሞ ኔጌቲቭ ኢንቲጀር እስቲ እንየው ኢንቲጀር it is the symbol of integer ሁለት አይነት አለ አንደኛው ኔጌቲቭ ኢንቲጀር ኔጌቲቭ ኢንቲጀር sorry ኔጌቲቭ ኢንቲጀር ኔጌቲቭ መሆኑን በመድረው ላይ አናፋ ላይ የኔጌቲቭ ምልክት አለ ኔጌቲቭ ኢንቲጀር ሁለተኛውስ ፖዚቲቭ ኢንቲጀር አትይስ ፖዚቲቭ የመደመር ምልክት ስናደርግ ፖዚቲቭ ኢንቲጀር አለ ማለት ኔጌቲቭ ኢንቲጀር ፖዚቲቭ ኢንቲጀር የኔጌቲቭ ኢንቲጀር ስብስባቸው እነማናቸው ኔጌቲቭ ኢንቲጀር ስንል እንከስንት ነው የሚጀምረው መነሻውን አናውቅ ስለዚህ ነጥብ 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 ኔጌቲቭ 2 negative 1 0 ማድረግ ይቻላል 0 ማድረግ ይቻላል 0 አይሆን 0 neither positive nor negative የፖዚቲቭ መነሻ ማለት ፖዚቲቭ ኢንቲጀር መነሻ ማለት 1 1 2 3 4 5 ማህል ላይ ማን አለ ማለት ነው ማህል ላይ 0 አለ ማለት 0 አለ ስለዚህ ኢንቲጀር ነምበር ስንል the union of negative negative natural number ማለት አለ negative natural number 0 and natural this is integer ማለት የመጨረሻው ማን rational number አረ rational number ስንል ምን ማለታችን rational number ስንል ምን ማለት አሁን ሁሉንም ሶስቱንም አይተናቸዋል አረ natural number whole number integer አይተና rational number ስንል ምን ይያለ ነው rational number እሺ rational number የምንለው ማንን ማንን ያጠቃልላል natural number-ን ያጠቃልላል whole number-ን ያጠቃልላል integer-ን ያጠቃልላል ሲደመር ደግሞ አራት ያ ሶስት ያክፍል የተማርናቸው እነ decimal numbers እነ fraction numbers እነ ያንዳንዱን የሚያጠቃልል ከሆነ ያ ማን ይባላል rational number ይባላል ኦኬ ሲምቦልስ ማለት አር ነው አር ሚሆነው ማነው ኪው ኪውስ እንደምን ምን ይያለ ነው rational number ይያለ rational number ታዲያ ማን ማንን ያጠቃልላል የማን የማን ስብስብ የ whole number ስብስብ w ስንል ምንድን ይያለ ነው whole number ይያለ ነው ሌላስ ማንን ያጠቃልላል natural natural number ያጠቃልላል natural number ሌላስ integer integerን ያጠቃልላል ሲደመር ማማን ይላልኳችሁ decimal እና fractional እዚህ ጋር ማን አለ a over b እዚህ ጋር b ምን መሆን አይችልም 0 መሆን አይችልም b ሁሉ ጊዜ ዲኖሚኔተራችን በፍጹም 0 መሆን የለበት ስለዚህ a over b ስንል ምን አይነት ቁጥር ነው ይላል ምን አይነት ቁጥር ይላል fractional number ይላል ሌላ ማን አለ decimal decimal decimalንም ያጠቃልላል እንግዲህ አሁን እናንተ ሰባት ያክፍል ላይ q ሲባል z ሲባል n ሲባል w ሲባል ወዲያው መጥቶ ያለበት ምንድነው ማለት ነው የነምበሮች አይነት መሆኑን
በደንብ መረዳት አለባችሁ ማለት ልክ ኢንቲጀር ለሁለት እንደከፈልን ኔጌቲቭ እና ፖዚቲቭ ለሁለት እንደከፈልን ራሽናል ነምበርም ለሁለት ይከፈላል ምንና ምን በማለት ኔጌቲቭ እና ፖዚቲቭ በመባል ለሁለት ይከፈላል ማለት እስቲ እናያቸው ኔጌቲቭ ማነው ፖዚቲቭ ማነው እሺ ኪው ስላችሁ ተግባብተናል ራሽናል ነምበር ይያለ ነው ኔጌቲቭ ራሽናል ነምበር ይባላል አይደል እዚህ ጋር ደግሞ ፖዚቲቭ ራሽናል ነምበር የሚባሉ ቁጥሮች አሉ ስለዚህ ኔጌቲቭ ስንል ምን አይነት ቁጥሮችን ያጠቃልላል በጣም ብዙ ማያልቁ ቁጥሮች አሉ ማአት ቁጥሮችን መጥቀስ ይቻላል ለምሳሌ ኔጌቲቭ 0.7 negative 0.7 is an element of negative rational number man yallo negative 0.7 ወይ ደግሞ 0.7 negative rational number negative 1 over 2 ይሄ ደግሞ fractional number fractional number መጥቀስ ይቻላል ሌላስ 7 whole number natural number integerም ይሆናል ስለዚህ 7 መጥቀስ ይቻላል ፖዚቲቭ ነው ሞሪቻ ግዴታ ኔጌቲቭ ማድረግ አለብን ኔጌቲቭ ማድረግ በጣም ብዙ ቁጥሮችን መጥቀስ ይቻላል ይሄ አንዱ ምሳሌ የኔጌቲቭ ኢንቲጀር ምሳሌ የኔጌቲቭ ራሽናል ነምበር ምሳሌ ፖዚቲቭ ስንል ምን አለ ፖዚቲቭ ቁጥሮችን መዘርዘር 0.3 ዴሲማል ነምበር ዴሲማል ይሆናል ብለናል ስሪ ብቻ ፖዚቲቭ ነች ምን መሆን ይችላል ፖዚቲቭ ራሽናል መሆን ይችላል 7/10 ይህም ፖዚቲቭ ራሽናል መሆን ይችላል ብዙ ፖዚቲቭ ራሽናል ነምበሮች አሉ አጠቃላይ 0 አለች 0 ምንድነው ኔጌቲቭም ፖዚቲቭም አይደለም ብለን ተስማምተናል ስለዚህ ዩኒት 1 አጠቃላይ ስለዚህ 7 ክፍሎች አጠቃላይ ዩኒት 1 የሚያወራው ስለ እነዚህ ቁጥሮች እነዚህን ቁጥሮች ካላወቃችሁ ሂሳብ ካንቱ ሊሆን ነው ማለት ስለዚህ ማወቅ የሚገቡ አራቱን መሰረታዊ ቁጥሮችን ማወቅ መለየት አለብን ናቹራል ነምበር ሆል ነምበር ኢንቲጀር ኤን ራሽናል ነምበር ምን ማለት እንደሆነ ለዛሬ ትምህርታችን ይሄ ይበቃል ሳምንት እንማራለን element min malet endona nayale subset and proper subset anazis min malet endonu bemiqetlo timirtachin nayale azari ziga yekana eskemin negenay chalin sabat